بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، أيها الإخوة، السلام عليكم ورحمة الله تعالى وبركاته. إن شاء الله الله فكادوك هنا أمة وسطى بميل أرئيس تكتاتي بروغرامو تشنجلاتشو كربالو. الله عز وجل يقول في محكم تنزيله: وكذلك جعلناكم أمة وسطى لتكونوا شهداء على الناس. الله بزيب تكبروا قرآنو يبلاي هزبوش ميزاناوي هزبوش عدرقنا تشهال لان أمة وسطا أي خيارا وعدولا إلى المفسروتشو فتحاوينا يبلاي تالاك إهونا تشو هزبوش عدرقوا تشو هلال إهن يدرقوت لتكونوا شهداء على الناس ባለፉት ህዝቦች ላይ ምስክሮች ተሆኑ ዘንድ ነው ይላል። አይሁሃ الاخوه ምስክርነት ማለት ታላቅ ነገር ነው። እንኳንስ ባለፉት ህዝቦች ላይ አይደለም፣ አንድ ሰው በአንድ ግለሰብ ላይ ሲመስክር ምን አይነት የምስክርነት መስፈርቶች መሟላት እንዳለባቸው ዑለማዎች ከአምስት የማያንሱ መስፈርቶች አስቀምጠዋል። ፍትሃዊ መሆን አለበት፣ እውነተኛ መሆን አለበት፣ ባሊግ መሆን አለበት፣ እንደዚሁም የማይዋሽ መሆን አለበት። ይሄ እንግዲህ በሁለት ሰዎች ባለ ልዩነቱን ለማስተረቅ በሚደረገው ምስክር ተደርጎ የሚመጣው ሰው ማሟላት ያለበት መስፈርት ነው። فما بالكم اذا كانت الشهاده على الامه ምስክርነት ባለፉት ህዝቦች ላይ ሲሆንስ ምን ያክል ነው በዚህ উম্মা ላይ የሚጠበቀው? امام البخاري عليه رحمه الله صحيح بهونو መጽሐፋቸው ውስጥ አንድን ሐዲስ ዘግበውልናል። يقول الرسول صلى الله عليه وسلم يدعى نوح يوم القيامه نوح عليه السلام يوم القيامه ጥሪ ይደረግላቸዋል። في ملئ من الناس ሰዎች በተሰበሰቡበት ህዝቦቻቸው በተሰበሰቡበት ጥሪ ይደረግላቸዋል። ያንንም يقال له ይባላሉ يا نوح هل بلغت የተላከበትን መልእክት ለህዝቦች አድርሰሃልን? ይባላሉ نعم قد بلغت الى نوح عليه السلام. كزام الله عز وجل ينوح ህዝቦች ይጠይቃል ያወቀ نوح መልእክቱን በትክክል አድርሷቸዋልን ብሎ ይጠይቃቸዋል። ህዝቦቹም ما اتانا من نذير በፍጹም አስጠንቃቂ የሚባል ነገር አልመጣም ይላሉ። ከዛም በኋላ الله عز وجل نوحን ይጠይቃቸዋል ህዝቦች መልእክተኛ አልደረሰንም ይያሉ ነው ማን የሚመስክርልህ ይላቸዋል። نوح عليه السلام نبي محمد صلى الله عليه وسلم እና উম্মাቸው የሳቸው ህዝቦች ምስክሬ ናቸው ይላሉ። ከዛም የነብዩ عليه الصلاه والسلام উম্মা ይጠራሉ። فيشهدون ان نوح قد بلغ نوح عليه السلام ለህዝቦቻቸው ያደረሱ መሆናቸውን ይመስክራሉ። ويكون الرسول عليكم شهيدا الى النبي عليه الصلاه والسلام ملائكتኛው ደሞ በእናንተ ላይ መስካሪ ይሆናል ይላሉ። እዚህ ቦታ ላይ ይሄ وكذلك جعلناكم امه وسطا የሚለውን ቁርአን رسول صلى الله عليه وسلم انببونا الوسط العدل ብለው ተረጎሙት። وسط ማለት عدل ማለት ነው፣ ፍትህ ሚዛናዊነት ማለት ነው ይሉናል። ወንድሞቼ ይሄ উম্মা የስልጣኔ ማማ ላይ የደረሰ ይሄ উম্মা የአኽላቅ ተምሳሌት የነበረ ይሄ উম্মা የቅፍለቱ መጀመሪያ የነበረ ነው። ምናልባት እንዳሆኑ የቅፍለቱ ጭራ ሳይሆን ማለት ነው። ይሄንን ሁሉ መዛያ ልዩ ባህሪዎች የተጎናጸፈው ከእስልምና መገለጫዎች አንዱ የሆነውን ወሰጥያ ሚዛናዊነትን ስለያዘ ነው። እስልምና ሚዛናዊነት بين الروح والعقل ሚዛናዊነት بين الجسد والروح
ሚዛናዊነት بين المادية والروحية بين الدنيا والآخرة بهلم نجر ميزان ينت يسفل لقال بهلم نجر ما هكلا ينت يسفل لقال بتأم بذات الله شو علماء أوش وسطيا براسة شو قانق أدفاين أدرجو تال جلس أو تال كتال لكو شيخاتين الشيخ يوسف القرضاوي الله يحفظه جمره بشيخ محمد دادو الفو الشيخ دكتور عصام البشير أسكتلو سك دكتور طارق السويداني قال له تللك مشايخوتشين يوسط ايا رموزوتشل لمايت موكر ينبره كلهم يياراساچو سلا وسط ايا يياراساچو ياسقمطوت نغر الله نغر كن لنانته يهونال بيي يمرطكوت يتالاقو يليدرشيبو نغوس يهونوت دكتور طارق السويدان ياسقمطوتن لنانته لاسترالفلاچو موكركن من يلالو يي دكتور وسط ايا مالت كنهر نو يلالو لك عند تلك جرات عند تلك ونزنه يلالو وليس خط قچني هنا منجد አይደለም عند صغور يقطن አይደለም مسلمنا بتقارانيو دمو بحرم አይደለም كلونم نجر سبسبو يميز مدفونم طرونم سبسبو يميز بحرم አይደለም ايهي ونز جرات نو يفسال ሁለት ኢንዶች አሉት ሁለት ዳርቻዎች አሉት በነዚህ ዳርቻዎች መካከለ ያለው ሁሉ እስላም ይባላል ይላሉ። እነዚህ ሁለት ዳርቻዎች ኢፍራጥ ወተፍሪጥ ናቸው ይላሉ። አንደኛው ድንበር ማለፍ ሲሆን ሁለተኛው ደግሞ ከሐዱ ከድንበሩ ዝቅ ማለት መውረድ ማለት ነው። ይሄ ጅረት ሲፈስ የተለያዩ ሀገሮችን አቋርጦ ይሄዳል። የተለያዩ ቦታዎችን ያቋርጣል። የተለያዩ ሰዎች እንደሚፈልጉት ይሄንን ጅረት ይጠቀሙታል ስለዚህ ወሰጥያ በዚህ መልኩ ነው ሁለት ኢንዶች አሉት በመካከል رخص ابن عباس وعزائم ابن عمر ይገኝበታል የኢብኑ አባስ አግራሪነት የኢብኑ ዑመር ደግሞ ቆፍጠን ባይነት የተካተተበት እስልምና ነው አይዋል ኢኽዋ ወሰጥያ ለዚህ উম্মাহ ከምግብ ከመጠጥ ከምን ተነፍሰው አየር በላይ በጣም ያስፈልጋል ምክንያቱም ይሄ እስልምና غير المغضوب عليهم ولا الضالين ከይሁዶችም ከነሳራዎችም አታድርገን ብለን ሁሌ ዱዓ እንደምናደርገው في سورة الفاتحة መሐከለኛ እንዲሆን الله عز وجل ይፈልጋል ይሄንን መሐከለኝነት ስለያዝን ነው በሰዎች መካከል መስካሪዎች የተደረግነው ለመሆኑ وسطية مالت من مالت نو مفسروش محدثوش تللك علماءوش وسطيا بتلي اي ملكو ترقموه تال هلوم اني وسط ليني اللهود اني محكل ليني اللهود ليلو ترزنا ترز ليني اللهو يلال علماءوش ياسك امتو تنقر هلو لمتكس على مكرم بايهونجين يوسطية تمسالي تينبرو تنبينا عليه الصلاة والسلام الساتشو ناتشو ناتلكو موديل وسطية ناس ملكتو الساتشو من اينت نبي يندنبرو عند سامبل لاسك امت اللاتشو بعد فتح المكة مكان ككفتو بوهالا رسول صلى الله عليه وسلم عند اياكي كرب اللاتشو كإميتي عائشانا كليلو تشم انستوش كرب اللاتشو يا رسول الله لتشاتشو امنا ام المؤمنين عائشة رضي الله عنها وارضاها ለምንድነው ካዕባን ወደ ነበረበት የማትመለሱት አለቻቸው እንደሚታወቀው ካዕባ በጃሂልያ ዘመን ካዕባ ዙሪያ የነበሩ ቁረይሾች እንዳድስ ለመገንባት እንቅስቃሴ አድርገው የተለያዩ ሹሩጦችን አስቀምጠው የመልሶ መገንባት ክንዋኔዎችን አከናውነው ነበር ከንቡዋ ቀድሞ 5 አመት አካባቢ ላይ ማለት ነው ነገር ግን ያኔ የሐራም የዚና የኸምር የተለያዩ ቆሻሻ ያላቸው ሳንቲሞች መግባት የለበትም ብለው ወስነው ስለነበረ ከንጹህ ገንዘባቸው እየገነቡሳሉ ገንዘባቸው ያልቀና ይቆማሉ በዚህ መካከል ከሐራም ነገር ከምን ጨምርበት ከሐራም ገንዘባችን ጨምረን ከምን ገነባው እንዳለ በሐላል ገንዘባችን የተገነባውን ያክል ይዞ ቢቆይ ይሻላል ብለው ክፍት አድርገው የተወሰኑ ቦታዎችን በትክክል ሳይጨርሷቸው ያቆሙት አጋጣሚ ነበር تادا رسول صلى الله عليه وسلم مكان فتح كادرغو بوحالا ابراهيم مسرات ادرغولت بنبرو ملكو مگنبات يمياسچلاقم نبراچونا
ጥያቄውን ምላሽ ሲሰጡ ምንድነው ያሉት? ያ አኢሸቱ ለውላ አነ ቀውመኪ ሐዲሱ ዓህድን ቢልጃሂልያ ለረደድቱሁ ዓላ ማ ካነ ኢለይህ። እነዚህ ህዝቦችሽ ወደ እስልምና አዲስ የገቡ ሰዎች ባይሆኑና ካዕባን አፈረሰው ብለው ወደ ሌላ ሽቡሃት ይገቡብኛል ብዬ ባልፈራሁ ኖሮ ወደ ነበረበት መልሰው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደለ ሃዘል ሐዲስ ኢነማ የዱል ዓላ ወሰጥየትህ ሰለላሁ ዓለይሂ ወሰለም ወሙራዓት አሕዋል ናስ። ይሄ ቂሳ የሚያመላክተን ረሱላችን ሰለላሁ ዓለይሂ ወሰለም የሰዎችን ተጨባጭ እንዴት ይከታተሉ እንደነበረ፣ እንዴት በሰዎች አቅል ልክ ያናግሩ እንደነበረ ነው የሚያሳየን። ስለዚህ መሐከለኝነትን የፈለገ ሰው የረሱሉን ሰለላሁ ዓለይሂ ወሰለም ሸኽስያ ማየት በቂው ነው። አንዴ የሆኑ ልዑካኖች መጡና ቤታቸው እያወያዩቸው ሳሉ አንዲት ባለቤታቸው እሜቴ አኢሻ ቤት ነበረና ይሄ ስብሰባ የሚካሄደው ምናልባት ልጅ ነችና ምግብ ላታዘጋጅ ትችላለች ብላ በእቃ አድርጋ የተጠቀሰ ምግብ ትልካለች። ከዛም ይህ ምግብ እንደደረሰ እሜቴ አኢሻ ሲያዩት በጣም ይናደዱና እንዴት ከሌላ ቤት ይመጣል እኔ ቤት ምግብ እኔ መስራት አልችልም እንዴ ብለው ይናደዱና ከዚህ ሰው ምግቡን ተቀብለው መሬት ላይ ያፈርጡታል። እነዚህ ሁሉ ልዑካኖች ይከታተላሉ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ምናሉ? ጋረት ኡሙኩም ጋረት ኡሙኩም አሉ። እናታችሁ እኮ ቀንታ ነው፣ ሌላ ችግር የለባትም አሉና ዋናው ማስተላለፍ የፈለግኩት መልእክት ዝም አላሉ፣ ወይም ደግሞ ተጃሁል አላደረጉትም። ጋረት ኡሙኩም አሉ። ከዛም በኋላ ኢናኡን ቢኢና ወጣዓሙን ቢጣዓም፣ እቃ በእቃ መተካት አለበት፣ ምግቡ በምግብ መተካት አለበት አሉ። እዚህ ጋር አረሱሉ ሰለላሁ ዓለይሂ ወሰለም ካነ ወሰጠን በይነ ጠረፈይን፣ አንደኛው ተሐውር ወይንም ደግሞ ቁጣቸውን መቆጣጠር ከብዷቸው፣ እኛ ብንሆን አስቡት ምን አይነት ስሜት ሊንጸባረቅብን እንደሚችል። አንድ ግዙፍ የሆነ ሀገር አመራር ነን፣ ሰዎች መጥተው ትልልቅ እንግዶች እያማከሩን ነው። ከዛ ሚስቴ ይሄንን ፈጸመች፣ ምን እንደመሆን አስቡት። ላኪን እንደዛ አልነበሩም ቢአቢ ወኡሚ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ የዛችኛዋን ባለቤታቸው ሐቅ ነበረበትና ኢናኡን ቢኢና እቃ በእቃ መተካት አለበት፣ ምግብ በምግብ መተካት አለበት ብለው መሀል ላይ ነበር ይሆን። ተሐውርም አላሳዩም፣ ግንፍልተኝነትም አላሳዩም፣ እንደዚሁም ደግሞ ጅሙድነትንም ድርቀትንም አላሳዩም ማለት ነው። በዚህ መካከል ወሰጥ ነበር። ስለዚህ ወሰጥያ በምንልበት ጊዜ የረሱሉን ሰለላሁ ዓለይሂ ወሰለም ሲራና መሲራ ማየት እሳቸውን የእሳቸውን ፈለግ መከተል ማለት ነው። ስለዚህ ባጭሩ ልላችሁ የፈለግኩት ነገር ኢንሻአላህ ወሰጥያ ዓድል ነው፣ ወሰጥያ መሐከለኝነት ነው፣ ወሰጥያ ኽያር ነው፣ ታላቅነት ነው። ወሰጥያ በሁለት ጠርዞች መካከል ያለ ሴንተር ነው። ይህን ያክል እንደ መግቢያ ካልኳችሁ በሚቀጥሉት ተከታታይ ክፍሎች ኢንሻአላህ ኡሱሱል ወሰጥያ የወሰጥያን መሰረታዊ መነሻዎችን እነግራችኋለሁ ኢንሻአላህ። ከዓድል እንጀምራለን፣ ኸይርያን እናስከትላለን ኢንሻአላህ። እንዲህ እያልን ወሰጥያ የሚመሰረትባቸው መቋሚያ ፋውንዴሽኖች አሉ፣ እነሱም በቀጣይ ክፍሎች አሳያችኋለሁ። وبهذا اكتفي وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته